እንግዲህ ትናንትና በነገርኳችሁ መሰረት ሰፋ ያለ ማብራሪያ ይዤላችሁ እንደምቀርብ ነግሬያችሁ ነበር። አሁን ደግሞ ያው እንግዲህ ሴት ልጅ ከወሲብ ውጭ ግንኙነት ካለገ ግንኙነት ውጭ ልታረግዝባቸው የምትችላቸውን መሰረታዊና ፍሬያማ የሆኑ ሀሳቦችን ይዤላችሁ መጥቻለሁ ማለት ነው ጓደኞቼ። እሺ፣ በመጀመሪያ ለዚህ ቻናል አዲስ ስለሆናችሁ ቻናሉ ወሲብና ጉዳዮች ነው። በዚህ ቻናል ላይ የተለያዩ ወሲባዊ ጉዳዮች በሰፊው ይዳስሳሉ ማለት ነው። የተለያዩ በወሲብ ችግር ጉዳት የደረሰባቸውም ሆነ ጥያቄ ያላቸው በዚህ ቻናል ላይ መልስ ያገኛሉ ማለት ነው። ለዚህ ቻናል ቤተሰብ ከሆናችሁ እዚህ ጋር የሚለቀቁትን ማንኛውም ወሲባዊ ጉዳዮች ሼር በማድረግ ሌሎች እንዲማሩበት ማድረግ የዚህ ቻናል ህግ ነው ማለት ነው። እሺ፣ ወደ ዛሬው ፕሮግራም ስገባ የፕሮግራሙ ርዕስ ያው በቅድሚያ ለማስታወስ ልሞክር። ሴት ልጅ ያለምንም ግንኙነት ልታረግዝባቸው የምትችለው መሰረታዊና ያው በተለምዶ ከምናወራቸውና ከምንሰማቸው ከሳይንስ ጋር ለየት ያለ ቅርርብ ያላቸውና እውነታ የሆኑ ነገሮችን ነው ይዤላቸው የመጣሁት ማለት ነው። እሺ፣ በመጀመሪያው ስህተት የሆነና በአብዛኛው የሚነገር ነው። ሴት ልጅ ከግንኙነት በኋላ ወዳውኑ ተነስታ ሽንቷን ከሸናች ልታረግዝ አትችልም የሚሉ ብዙ አይነት አሉታዊ ወሬዎች ሰምተናል። ይሄ በጣም የተሳሳተ ነው፣ ፍጹም የተሳሳተ ነው። እና ምን ለማለት ነው? ሴት ልጅ ግንኙነት ካደረገች በኋላ ወደ አሁኑ ተነስታ የእሱን የዘር ፈሳሽ ሽንቷን ስሸና ልታፈሰው አትችልም ማለት ነው። ምክንያቱም የወንድ ልጅ የዘር ፈሳሽ የሚገባበት ወደ ማህፀን ሌላ መንገድ አለው፣ ሽንት የሚወጣበት ሌላ የሽንት ትቦ መስመር አለ። ስለዚህ ምንም አይነት ግንኙነት የለውም። በስነ ስርዓት ወሲብ ፈጽሞ የወንድ ዘር ፍሬ ወደ እሷ ማህፀን ከገባ ከእሷ የጤና ሁኔታ አንጻር ካልሆነ በስተቀር የምታረግዝበት ሁኔታ ከ99% ነው ማለት ነው። እሺ፣ ሁለተኛው ጥያቄና ሁለተኛው ሀሳብና ደግሞ ትክክለኛ የሆነ ነገር ምናልባት አንድ ወንድ ልጅ የዘር ፍሬውን የእሷ የውስጥ ልብስ ላይ ቢያፈስና እሷ ያን የውስጥ ልብስ ወደ አሁኑ አንስታ ብትለብሰው እርግዝና ሊፈጠር ይችላል። ከዚህ ጋር ግን ተያይዘው የሚነሱ ሀሳቦች አሉ። ምን አለ መሰላችሁ፣ የወንድ ልጅ የዘር ፍሬ ከወንድ ልጅ ብልት ከወጣ በኋላ ከደቂቃዎች እስከ ሰዓታት የመቆየት አቅም አለው፣ በተፈጥሮ ማለት ነው። ከደቂቃዎች እስከ ሰዓታት የመቆየት አቅም አለው። ዘር ፈሳሹ ካለበት የአየር ሁኔታ ቅዝቃዜም ሆነ ብቻ ኮንዲሽኑ የተመቸው ከሆነና ያለበት ቦታ ምቹ ከሆነ ከደቂቃዎች እስከ ሰዓታት የመቆየት አቅም አለው። ስለዚህ ምናልባት ፈሳሹ እሷ ላይ እሷ ውስጥ ልብስ ላይ ከፈሰሰ በኋላ በተወሰኑ ደቂቃዎች ውስጥ ልዩነት እሷ ያን ውስጥ ልብስ አንስታ ብትለብሰው ልታረግዝ ትችላለች። ይህ ማለት የወንድ ልጅ ዘር ፈሳሽ በተፈጥሮ ደግሞ በጣም ተንቀሳቃሽ ነው እና ከለበሰችው በኋላ ወደ የሴቷ ብልት ለመግባት በጣም የሌለ ፍጥነት አለው በተፈጥሮ ማለት። ስለዚህ እዛ አካባቢ ከደረሰ በኋላ ደግሞ ወደ ውስጥ ወደ ማህፀን የመግባት ፍጥነቱ በጣም ለየት ስለሚያደርገው ልታረግዝ ትችላለች ማለት ነው። በጥቅሉ እንደዚህ አይነት ነገሮች ከተፈጠሩ ሴት ልጅ ልታረግዝ ትችላለች። ሶስተኛውና ያነሳችሁልኝ ሀሳብ ደግሞ ምን አለ፣ መዋኛ ገንዳ ውስጥ አንድ ወንድ ልጅ የዘር ፈሳሹን ቢያፈስና እዛው መዋኛ ገንዳ ውስጥ ደግሞ ሌላ ሴት ልጅ መዋኘት ብትጀምርና ብትዋኝ ልታረግዝ ትችላለች ወይ ነው። እሺ፣ ይሄ ጥያቄ አሁንም ከዚህ ጋር የሚነሱ ጥያቄዎች አሉ። በቃ የወንድ ልጅ የዘር ፈሳሽ በውሃ ውስጥ የመቆየት አቅሙ ከ5-2-3% ድረስ ነው። ማለት የወንድ የዘር ፈሳሽን የሚይዘው ከላይ በኩል ያለው ሌላ ፈሳሽ ነገር ውሃ ውስጥ ምንም አይነት አቅም የለውም። ወዳው እሱ ይጠፋል። እሱ ጠፋ ማለት ደግሞ የወንድ ልጅ ዘር ፍሬ እንደፈለገ መንቀሳቀስ አይችልም፣ በህይወትም መቆየት አይችልም። ስለዚህ በዚህ ጥያቄ ላይ ልንዘጋው የምንፈልገው ላታረግዝም፣ በቃ አታረግዝም በሚለው ነው። ሌላው ከዚሁ ከውሃ ጋር ተያይዞ የጠየቃችሁ ጥያቄ ደግሞ ሁለት ተቃራኒ ጾታዎች ወሲብ ቢፈጽሙ ውሃ ውስጥ ሴቷ ልታረግዝ አትችልም ወይ ነው። ይሄ በጣም ይከብዳል ማለት የእሷ የጤና ሁኔታ ካልሆነ በስተቀር። አሁንም በዚህ ጉዳይ እኔ ልዘጋላችሁ የምፈልገው ወደ ውስጥ ከገባ በኋላ የዘር ፍሬዋ ተመልሶ ይወጣል የሚል ሀሳብ የለም። በቃ ታረግዝ ትችላለች፣ ታረግዛለች ማለት የወንድ ዘር ፍሬ በስነ ስርዓት ወደ እሷ የማህፀን በር አልፎ ከገባ በኋላ ተመልሶ የሚወጣበት ምንም ምክንያት የለም። ውሃ ውስጥ ስለሆነች አይደለም፣ ውሃ ውጭ ስለሆነች አይደለም፣ የሚወጣበት ምንም ምክንያት የለም። ከዚህ ጋር ተያይዞ የሚነሳው የእሷ ጤና ሁኔታ ካልሆነ በስተቀር ሙሉ በሙሉ ታረግዛለች። አሁን የመጨረሻውና ደግሞ በጣም ልብ ልትሉት የሚገባው ብዙዎቻችሁ ያነሳችሁ ልኝ ሀሳብ ነው። በዚህ ጉዳይ እንወያያለን ስላችሁ ኮሜንት ላይ ብዙዎቻችሁ አቅርባችሁ ልኛን ጥያቄው ደስ ብሎኛን በጣም ስለጠይቃችሁኝ ስለምትከታተሉኝ በጣም እጅግ አድርጌ አመሰግናለሁ። በነጻነት ስለጠይቃችሁኝም እጅግ አድርጌ በጣም አመሰግናለሁ ማለት ነው።
ጥያቄያችሁ ምን ነበር? አምስተኛው የወንድ የዘር ፈሳሽ ወሲብ ከፈጸመ በኋላ ከሴቷ ብልት ውጭ ላይ ቢያፈስ ልታረግዝ ትችላለች ወይ? ይሄ በጣም አስፈላጊና ወሳኝ ጥያቄ ነው። ማለት ግንኙነት ካደረጋችሁ በኋላ መጨረሻ ላይ እሷ ብልት ጫፍ ላይ ብታፈሱት አታረግዝም ተብሎ የሚታሰብ ሀሳብ አለ፣ ግን 100% ታረግዛለች። ይሄ ማለት ምክንያቱም የወንድ ዘር ፈሳሽ እዛ ላይ እንኳን ያን ያክል ፈሳሽ ሙሉ ፈሳሽን አፍሶ ይቅርና ወንድ ልጅ ለወሲብ ሲዘጋጅ መጀመሪያ ላይ ገና የወሲብ ፍላጎቱ ሲኖረው የምትፈስኩ ሌላ የዘር ፈሳሽ ያለች በጣም ቀጠን ያለና ፈሳሹ ልክ የመጨረሻ ላይ እንደሚፈሰው የወንድ ልጅ የዘር ፈሳሽ አይደለም። ግን ያ ራሱ ጫፍ ላይ ከደረሰና ከገባ እርግዝና ሊፈጥር ይችላል። ያ ማለት እንደ ዘሩ መዳበር ይወስኗልና ልታረግዝ ትችላለች። ስለዚህ እዛ ላይ ስለ አፈሰሱና ስለ ጨረሱ ላታረግዝ ትችላለች ውስጥ ላይ ስላላስገባ ነው የሚል ሀሳብ ከጭንቅላታችሁ ልታወጡ ትፈልጋለሁ። ስለዚህ በእነዚህ አይነት አምስት መሰረታዊ ነገሮች ሴት ልጅ ያለው ግንኙነት ሳላደርግ ወይም ውስጥ ላይ የዘር ፈሳሽ ሳይገባ እንዴት አረገዝኩ የሚሉ ሰዎች ሊኖሩ ይችላሉና ልታረግዝ ትችላለች ነው በቃ የኔ ትልቁ መልእክቴ ማለት ነው። ስለዚህ ሌላ ደግሞ ሰፋ ያለ ጉዳዮችን እንድናነሳበት የምትፈልጉት ሀሳብ ካለ ከታች ኮሜንት ላይ ጠቅ አድርጉና ጻፉልኝ። ምንም ሳትፈሩ አናግሩኝ፣ እኔ በስነ ስርዓት ነው ማዋራችሁ። ማለት ይሄ በቃ በሰፊው ስለ ወሲብ የምንማርበት ቻናላችን ነው። እናንተ ደግሞ ይህን ቻናል ሼር በማድረግ ለሌሎች እያስተላለፋችሁ እዚህ ቻናል ላይ ብዙ ቤተሰቦችን ማፍራት ትችላላችሁ ማለት ነው። በዛ ላይ ብዙ ሰዎች ከዚህ ተምረው ትዳራችሁን ፍቅራችሁን መጠበቅ ይችላሉ ማለት ነው። ስለዚህ ማንኛውንም ሀሳብ አስተያየት ካላችሁ አሁንም ኮሜንት ላይ ጻፉ ብያችኋለሁ። ቻናሉን ሼር አድርጉ። በቀጣይ እስከምንገናኝ ድረስ መልካም ቆይታ። አመሰግናለሁ።